ሰላም ሰላም ለናችሁ ዛሬ አንዴ ገለማን መጣሁት ከና ሆነ ሩጫ መጨረሻ ነው ዘ ናይስ ዴይ አክቹአሊ ጥያቄ አለኝ ሰሞኑ ቪዲዮ እየለጠፍኩ ነበር ግን ይታያሉ ቪዲዮዎቼ እንዳይቀጣም ሆኖ ዜሮ ቪው ነው የሚያሳዩትና አይ ዶንት ኖ ዋትስ ሃፕን ጥሩ ጠቃሚ ቪዲዮዎች ነበሩና ግን አይታዩ ምናልባት ፍላግ ተርገው እንዴ anyhow በድጋሚ ፖስት አድርጋችኋለሁ ምናልባት የሆነ ሴቲንግ ማስተካከል ካለብኝ ማለት ነው እና ዛሬ ደግሞ እየሮጥኩኝ የሆነ ሀሳብ መጥቶልኝ ሳላካፍላችሁ እንዳላርፍዬ ነው ብዙ ጊዜ ይመጣል ይሄ ሀሳብ ግን I was really skeptical about that ግን አንዳንድ ነገሮችን ሰርች አድርጌያለሁ እና ምናልባትም አንዳንድ ነጥቦችን ዶትን ኮኔክት የሚያደርግ ነገር ሊሆን ይችላል ብዬ አስባለሁ ያን ሀሳብ but time ray lai yara alna bizu gize and qal betelaye turgum imetal and prefix wendemo root word wendemo suffix lemisale mag mag mindinno bizu gize tayetallachu magnet magic magnetic electromagnetic magnify Tris Magustus እና mag something እና mag ምንድነው በራሱ ተላግሞ ይመጣል እና በተለይ ደግሞ magic magnify እና magnetic Tris Magustus magnet ማለት መሳብ ነው አይደል መሳብ magnify ደግሞ ማጠለቅ ነው magic ደግሞ የሌለ ነገር ደግሞ ወደ እይታ ማቅረብ ነው ለጊዜው ማይታይ ግን ያንን ሰው ብቻ የሚያየው ባይምሮ ግን በአካል ሲያቀርበው ማጂክ ይባላል እና ምናልባት ማጂክ ተንትን ጋር የሚያዩ ሰዎች ላሉ ነው ከማኒፌስት ጋር ምናልባት የሚያዝ ይሆናል አይደል ማኒፌስት ማለት የሌለ ነገር ወደ መኖር ማምጣት ነው አይደል anyhow ምናልባት ሊገናኙ ይችላሉ ለምሳሌ Tris Magustus ብዙ ሰዎች ሶስቱ ማጂኮች ይላሉ አንደ ሰው ግን አይደለም Tris Magustus ማለት ሶስቱ ትልልቅ ሰዎች ማለት ነው ሶስቱ ትልልቅ ሰዎች Tris ማለት ሶስት ነው ሶስት Tris ማለት ሶስት ነው ማግ ደግሞ ትልቅ ነው ማትልቅ ወይ ደግሞ ትልቅ መሆን ወይ ደግሞ ትልቅ ማለት ነው Tris ደግሞ ያው የሚወክል ነው ገላጭ Tris Magustus ማለት ሶስቱ ትልልቅ ትልልቆች ማለት ነው ናርባትም ትሪኒቲ የመጣ ከዛ ሳይሆን አይቀርም ስነው አንድም ወዳይ ማሮ የመጣ እንትን ያለኝ ማለት ነው Tris Magustus ማለት ሶስቱ ስላሴዎች ወይ ደግሞ ትሪኒቲ ናርባትም ከዛ ሳይወሰድ አይቀርም የሆነ ነገር ላይ ማምቢውበው ነበርና አላመንኩትም ግን ወዳይ ማሮ ሲመጣ ሆን ናርባትም የሆነ ትርጉም አለው ብዬ አስቤ ነውና ምን መስላችኋል የሚመስላችሁን ጻፉልኝ ከዛ ሌላ ደግሞ manifest ሲባል ብዙ ሰዎች ይምታታባችኋል የሌለ ነገር እንደማምጣት ይመስላችኋል ግን ለምሳሌ በአይን የማይታዩ ነገሮች አሉ አይደል መሳሪያ የሚያስፈልጋቸው መሳሪያ ያስፈልጋቸዋል ለማየት ግን ለጊዜው አይታዩም በአይን አይታዩም ለዛ ነው magnify የሚያስፈልገው ለምሳሌ ማይክሮ ኦርጋኒዝም ስናይ ማይክሮስኮፕ አስፈልገና ማይክሮስኮፕ ደግሞ ማግኒፋይ የሚያደርግ ነው የሌለ ነገር ወይ ደግሞ ለጊዜው የሌለ የማይመስል ግን ያለ ግን በአይን የማይታማ ነው ኤሌክትሮማግኔቲክም የለም ማለት አንችልም ግን አለ በአይናችን አይታየንም መሳሪያ ግን አስፈልገና ግን አሁን በዘመናችን ኤክስሬ ጋማሬ ማይክሮዌቭ ኢንፍራሬድ ብዙ ነገሮች አሉ በአይናችን ማይታዩ በኤሌክትሮማግኔቲክ ስፔክትረም 1% ብቻ ነው ማየት የምንችለው ቀለም የሰባቱ ሬንቦ ቀለሞች እነሱ ብቻ ነው በአይናችን ማየት የምንችለው ከዛ ውጭ የሆኑ ነገሮች ግዴታ መሳሪያ ያስፈልገና ማለት ነው ማለት ኤሌክትሮማግኔቲክ ስፔክትረም ማለት በጣም ብሮድ ነገር ነው በጣም ሰፊ ነገር ነው ስለዚህ ማጂክ ምናልባትም እውነት ነው ማለት ነው በዚህ ገለጻ መሰረት ምናልባትም ማጂክ ወይም ማኒፌስት ይቻላል ማለት
So manifest ማድረግ ማለት የሌለ ነገር ለጊዜው የሌለ የማይመስል ነገር ግን የሆነ አየር ላይ አለ ወይንም ሐሳብ ላይ አለ የሆነ ዓለም ላይ አለ ነገር ማለት ስለዚህ ሆነም ቀረም ያን ነገር መከሰት አይቀርም ወን ደሞ ኢማጂን ራሱ ኢማጂን ስናረግ ባይምራችን ማተለቅ ማለት ነገር የሆነ ነገር ባይምራችን ባይነል ቦናችን ወይንም በሶስተኛ አይናችን ወይንም ኢንቲዩሽናችን መመልከት ማለት ኢማጂን አልበርት አንስታይን ራሱ ስለ ኢማጂኔሽን ያለው ነገር አለ imagination is the preview of the life become attraction bro preview ማለት ነገሮችን ከመከስታቸው በፊት ምናያቸው ነገሮች ማለት ለምሳሌ የሆነ blueprint አንድ ህንጻ ለመስራት ስናስብ blueprint እናዘጋጃለን plan እናወጣለን computer ላይ design እናያለን ቤቱ ምን መምሰል እንዳለበት እና ያንን ቤት እንዲሰራ ለኢንጂነሮች እንሰጣለን ያን ፕላትፎርም ወይ ደሞ blueprint ማለት ነው በዛ መሰረት አይተው ኢንጂነሮችና ሰራተኞች በአካል ያስቀምጡ ታማ ነው ያንን ህንጻ ወይ ያንን ቤት ያንን ኦብጀክት ማንኛውም ነገር ስለዚህ ፕሪቪው ማለት ያንን እቃ ያንን ነገር ምን እንደሚመስል ማየት ማለት ስለዚህ ኢማጂኔሽን ራሱ ባይምራችን ምን ስለው ነገር ኢማጂኔሽን ባማ ስለዚህ ማግ ራሱ እዛው ሳል image or imagination imagination anyhow it is very deep ለዛ ነው ነገሮችን ቃላቶችን ሳንጠቀን ማየት የሚያስፈልገን እናልባት እንደዛ ይሆን ማወቅ ማወቅ ጥበብ ነው ጥበብ ደግሞ ማወቅ ነው ስለዚህ ማወቅ ኃይል እንደሆነ ማወቅ አለብን ማለት ነው ማወቅ ጥበብ ነው ጥበብ ደግሞ ያወቅነው ነገር ወደ ተግባር ማምጣት ነው ስለዚህ knowledge is power by the way knowledge is power when you know how to use the knowledge is even powerful matter when you know how to use your knowledge even powerful ስለዚህ ማወቅ ጥሩ ነው አመሰግናለሁ ለጊዜያችሁ ቻው ደህና ነው